ሰላም እንዴት ናችሁ? እኔ ፓፒዮን ነኝ። ይሄ ፓፒዮን ኢምፓየር ኢትዮ ስቱደንትስ ዩሮፕ ቻናል ነው። ባለፈው ቻፕተር 1ን ኦን ኮምፕሊመንተሪ ኤንድ አልተርናቲቭ ሜዲሲን አይተን ነበር። አሁን ቻፕተር 2ን እንቀጥላለን ማለት ነው። ሶ ኢትዮጵያን ትራዲሽናል ሜዲሲን ነው ቻፕተር 2 የሚያጠናው። ምንድነው እሱ አራት ኦብጀክቲቮች አሉ። አፍተር ኮምፕሊሽን ኦፍ ዲስ ቻፕተር አራት ነጥቦች አሉ። የመጀመሪያው ሂስቶሪካል ባክግራውንድ ኦፍ ኢትዮጵያን ትራዲሽናል ሜዲሲን ምንድነው እሱ የሚለው እናያለን። ሁለተኛው ፕሪንሲፕሎች አሉ። there are principles and methods of practice in Ethiopian traditional medicine። እነዚህ ፕሪንሲፕል እና ሜቶዶች ምንድናቸው የሚለውን እናያለን። ፕሪንሲፕል ስንል በነገራችን ላይ ለምሳሌ ምንድነው እሱ ፕሪንሲፕል ስንል ምንድነው እምነት። አሁን ለምሳሌ ኢትዮጵያን ትራዲሽናል ሜዲሲን ፕሪንሲፕሉ ምንድነው ተብሎ ሲጠየቅ ምንድነው የሚያምነው ስለ ሜዲሲን what are the causes of disease ብሎ ነው የሚያምነው። እንዴት ነው እሱ ሂሊንግ ያለው ሜትድስ ኦፍ ሂሊንጉ እንዴት ናቸው፣ ፕሮሲጀር ኦፍ ዲያግኖሲሱ እንዴት ነው፣ አጠቃላይ ብሊቪንግ ሲስተሙን ነው የሚጠይቀው ፕሪንሲፕል ሲል ማለት ነው። ሌላው ኤክስፕሌን ዶክመንቴሽን ፕራክቲስ ኦፍ ኢትዮጵያን ትራዲሽናል ሜዲሲን። ኢትዮጵያን ትራዲሽናል ሜዲሲን ዶክመንቴሽኖች አሉት። ዋይድሊ በጣም አልተመዘገበም፣ ግን ደግሞ እንዲ ሪከርድ የመደረግ እንትኑ በጣም ትንሽ ነበር። ግን ሚድ 17th ሴንቹሪ ላይ መጽሐፈ ፈውስ የሚባል የመጀመሪያ ሪከርድድ ቡክ አለ። መጽሐፈ ፈውስ የሚባል በጊዜ የተጻፈ። ከዛ በ18ኛ ክፍለ ዘመን የታተመ ደግሞ መጽሐፈ መድኃኒት የሚል አለ። ከዛ በእንጦጦ አዲስ አበባ ውስጥ በደብተራ የታተመ ስለ መድኃኒት በብዛት የሚያወራ መጽሐፍም አለ። we'll see all about those things, those books። የመጨረሻው ግን ፎከስድ መደረግ ያለበት ፖይንት the understanding about clinical trial or scientific investigation done on Ethiopian traditional medicine። there are varieties of traditional medicine in Ethiopia። ኸርባሎች አሉ። እነዚህ ኸርባሎች አሁን ላይ በተለይ አብዛኞቹ ኢንቨስቲጌሽን ተደርጎባቸዋልና ኢንቨስቲጌሽን ሲደረግባቸው አዳኝ ሆነው ተገኝተዋልና እነዚህን መድኃኒቶች በተለይ ከስላይድ 30 በኋላ ያለው እስከ 42 ያለው ስላይድ አጠቃላይ ስላይዱ 42 ነው። ከ30 በኋላ ነው ያለው። I suggest you'll have to focus on those slides between 30 and 42 ማለት ነው። So as introductory part, Ethiopia is rich in medical folklore, wisdom, tradition and knowledge. Ethiopian traditional medicine is composed of a number of specific skills, namely the use of plants, animal products and minerals, as well as magic and superstition. The art of native medicine is still widely practiced. It is still widely practiced. Even if much of this lore is indigenous, there is a strong indication of Hebrew and Egyptians, as well as a Greek and other Arabic influences. So አሁን ስለ ኢትዮጵያ ሜዲካል ዶክመንት ወይም ሜዲካል እውቀት ስናወራ፣ ስለ ኢትዮጵያን መድኃኒት እውቀት ስናወራ የምናወራው ስፔሲፊካሊ ኢትዮጵያን ብቻ አይደለም። ምክንያቱም ተቀላቅሏል። የኢትዮጵያ ባህል፣ የኢትዮጵያ እውቀት ተቀላቅሏል። ከማጋ ተቀላቅሏል፣ ከዕብራውያን ጋር ተቀላቅሏል። እንዴት ቢባል ለምሳሌ በታሪክ ላይ ሁላችንም እንደምናውቀው በጠቢቡ ሰለሞን ጊዜ ንግስት ሳባ ከዚህ ተነስታ ንግስት ሳባ ማክዳ ወይ ማዜብ ከንጉስ ከጠቢቡ ሰለሞን ጋር ተገናኝታ ምኒልክን በወለደች ጊዜ ምኒልክ ወደ ኢትዮጵያ ሲመለስ ዕብራውያን እንዳለ በተለይ የዕብራውያን ታላቅ ሰዎች የበኩር ሰዎች ከምኒልክ ጋር መጥተው ነበርና ከምኒልክ ጋር በኩር ዕብራውያን ሲመጡ ታላላቅ ዕብራውያን ማለት ነው ይዘው የመጡት ባህል አለ፣ ይዘው የመጡት እውቀት አለ፣ ይዘው የመጡት ሜዲካል ፕራክቲስ አለና ያ ሁሉ እውቀታቸው፣ ያ ሁሉ ባህላቸው፣ ያ ሁሉ ፕራክቲስ ጥበባቸው ከኢትዮጵያውያን እውቀት ጋር ተዋህዷል እና ሲል አሁንም ድረስ እነዛ ሰዎች የፈለሱት ፈላሻ ምንድነው ቤተ እስራኤላውያን ይባላሉና ቤተ እስራኤላውያን ወደ ኢትዮጵያ ሲመጡ ሜዲካል እውቀታቸውን ይዘው መጥተዋል ማለት ነው፣ ታቦተ ጽዮንን ጨምሮ። ሌላው ኢጂፕሽያን እውቀትም ከኛ እውቀት ጋር ተቀላቅሏል። ለምንድን ነው እሱ የምንለው? እስከ ቅርብ ጊዜ ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትን ስትሾም የነበረው ከግብጽ ነው። ጳጳሳት መጥተው የሚያስተዳድሩት እና ጳጳሳቱ ከግብጽ ሲመጡ they don't only teach the religious part, they also teach their beliefs, their cultures, their medical practice። እነዚህን ሁሉ ቲቸር ያስተምሩ ነበር ኢትዮጵያ ውስጥ ማለት ነው። እምነታቸውን ብቻ አይደለም የሚሰብኩት፣
የተለያዩ ሜዲካል እውቀቶቻቸውንም ይሰብካሉ። ሌላው አረቢክ ኢንፍሉዌንስ ነው። ይሄ በተለይ ኢትዮጵያ እስልምናን የተቀበረች ሀገር እንደመሆኗ መጠን የተለያዩ የአረብ እውቀቶች ከኢትዮጵያውያን እውቀት ጋር ተዋህደዋል ማለት ነው። በተለይ አሁን ስለ እስልምናው ስናነሳ ይሄ ኬሚስትሪ፣ ማቴማቲክስ በጣም ይሄ በተለይ አልጀብራ የምንለው በብዛት የተስፋፋበት በጣም ፒክ የነካበት ኤራ ነው ኢስላሚክ ሲቪላይዜሽን ኤራ ማለት ነው። እና አረቦች ባሉበት እስላሞች ባሉበት ሁሉ እነዚህ እውቀቶች ፈልሰው ነበር ማለት ነው። ለዛ ነው ኤክስተርናል ኢንፍሉዌንስ አለበት የኢትዮጵያን ሜዲኬሽን ሲስተም ሜዲኬሽን ናውሌጅ የምንለው ማለት ነው። The knowledge of traditional medicine has been passed by words of mouth from one generation to the next by priest, witch doctor or a medicine man. Some of the lore is lost at each point of transfer or otherwise modified and thereby becomes mistaken and dangerous to use. አሁን አብዛኞቹ ሜዲካል እውቀቶች በአፍ ነው ሲተላለፉ የመጡት እና ሲተላለፉ የሚያስተላልፈው ሰው በስርዓት ላይ ያስተላልፈው ይችላል። ሜሴጁ ሙሉ በሙሉ ላይ ያስተላልፈው ይችላል እውቀቱንና አንዳንዴም ደግሞ እውቀቱን በርዞ በሚጎዳ ወይ ሲያስተላልፈው ዛሬ ላይ የምናያቸው harmful practices ይኖራሉ ማለት ነው። The plants comprising the remedy are selected from a different ecological location. ዛሬ ላይ እንኳን እነዚህ ለመድኃኒትነት የምንጠቀማቸው ቅጠሎች ኮሌክት ሲደረጉ ዝም ብሎ አይደለም ኮሌክት የሚደረጉት ከተለያየ ቦታ ነው ኮሌክት የሚደረጉት። አንዱ ከጢሻ፣ አንዱ ከዳገት፣ አንዱ ከቁልቁለት ምናምን ነውና ይሄን ፕሪዘርቭ አድርጎ ማቆየት ይከብዳል። አጌን ስቲል ኮሌክት ሲደረጉ ደግሞ አስትሮኖሚካል ሳይንንም ይከተላሉ። ሞር ስለዚህ ለመረዳት ዶክተር አበበች ለቺሳ ሞር ታወራለች እና I suggest you to see her videos እና ሮዳስም አሪፍ ነው። Ethiopian possess an extensive knowledge of poisonous plants and the art of preparing poisons from diverse sources. The majority of Ethiopian population relies on traditional medicine for their primary health care. This may be due to አብዛኛው የኢትዮጵያ ሕዝብ ያው ትራዲሽናል ሜዲሲን ላይ ነው ሪሌይ ያደረገው። ይሄ ለምንድነው እሱ? አንደኛ because of the socio cultural appeal ነው። ሁለተኛ because of easy accessibility ነው። ሶስተኛ easily affordable ነው። affordable in a sense ምንድነው እሱ? cost effective ነው ማለት ነው። ሌላው effectiveness against a number of a health problems seem to foster its widespread use. ለአብዛኛው ህመም ኢፌክቲቭ ነው የኢትዮጵያን ኸርባል ሜዲኬሽን እና ለዚህም ነው ተቀባይነት ያለው። ሂስቶሪካል ባክግራውንዱን ስናይ ለመጀመሪያ ጊዜ አት ሚድ 17th ሴንቹሪ መጽሐፈ ፈውስ የሚባል በግዕዝ የተጻፈ መጽሐፍ አለ ስለ መድኃኒት የሚያወራ። ሌላው በ18ኛው ክፍለ ዘመን አሁንም በግዕዝ የታተመ መጽሐፈ መድኃኒት የሚባል መጽሐፍ አለ። Those books contain thousands of prescriptions for a wide range of a disease. A 20th century text authored by a Daptara at Untoto, Addis Ababa contained a considerable amount of information on traditional medical practice. እንጦጦ ላይ የተጻፈውን በደብተራ በጣም ብዙ ሶርሶች አሉ ተብሎ ይታመናል። እና እስከ 1878 ድረስ ኢትዮጵያን ትራዲሽናል ሜዲሲን በጣም ሃይሊ ፕራክቲስ ይደረግ ነበር። ግን በ1878 ኢምፔሪየር አፄ ዮሐንስ አራተኛው ባን አደረገ ሙሉ በሙሉ እነዚህ ሪሊጂየስ ፕራክቲሶችን አቆማቸው ማለት ነው። ያኔ በተለይ እነዚህ አቆማቸው ምኖች ቆሙ? ላይክ those people holding zar dance session zarburi would be banished and their properties confiscated. ሙሉ በሙሉ ትራዲሽናል ፕራክቲሶች እንዲቆሙ የተደረገበት ፎርስ የተደረገበት ወይ ነው። ይሄኛው ግን የራሱ ሀሳቦች ነበሩት። በተለይ ይሄ ስፒሪቹዋሊ ያሉ ነገሮችን ለመከልከልም ነበር አካሄዱ በአፄ ዮሐንስ የነበረው ማለት ነው። ሌላው በሚኒሊክ ጊዜ በ1880 እስከ 1913 የነበረው ሚኒሊክ ደግሞ ሞደርናይዘር ተብሎ ነው የሚታወቀው። ሚኒሊክ ነው ፎር ዘ ፈርስት ታይም ይሄ ሞደርን ሜዲሲን ወይም ኮንቬንሽናል ሜዲሲን የምንለውን ፕራክቲስ ወደ ኢትዮጵያ ያመጣው ሚኒሊክ ነው። እሱ ቢያመጣውም ግን ሞደርን ሜዲሲንን የተሻለ ነው ብሎ ቢያመጣውም ግን he was tolerant toward the practice of traditional medicine። በጣም የሚገርመው ግን ራሱ ሚኒሊክ እንኳን መጨረሻ ጊዜ የታመመ ጊዜ he didn't choose the modern medicine for his healing purpose, rather he uses the holy waters of ደብረ ሊባኖስ for his disease። እና 1942 ላይ ደግሞ for the first time traditional medicine in Ethiopia legalized ሆነ። ይሄኛው በፕሮክላሜሽን ነምበር 27
ለመጀመሪያ ጊዜ በ1942 በአጼ ኃይለ ሥላሴ ጊዜ የኢትዮጵያን ትራዲሽናል ፕራክቲስ ሌጋላይዝድ ሆነ። ከዛ በኋላ ኢንፎርስድ የሆነው ደግሞ በ1948 በፕሮክላሜሽን 100 ኢንፎርስድ ሆነ። ኢትዮጵያን ትራዲሽናል ሜዲሲን ኢንፎርስ ተደረገ ማለት ነው፣ ሪኢንፎርስ ተደረገ። ከዛ በኋላ በ1993 ሄልዝ ፖሊሲ እና ናሽናል ድረግ ፖሊሲ እንዲደግፉ ትራዲሽናል ሜዲሲንን እንዲደግፉ ተደረገ 1993 ላይ ማለት ነው። ምን ወጣ? ሄልዝ ፖሊሲ እና ናሽናል ድረግ ፖሊሲ ሲወጣ ትራዲሽናል ሜዲሲን እንዲደገፍ ተደረገ እና በዛን ሰዓት the Department of Traditional Medicine was reorganized into the Drug Research Department within Ethiopian Health and Nutrition Research Institute. Department of Health Medicine, Department of Traditional Medicine የነበረው ወደ ሪሰርች ኢንስቲትዩት ተቀየረ ማለት ነው 1993 ላይ። ትራዲሽናል ሂለርስ ኢን ኢትዮጵያን ትራዲሽናል ሜዲሲን አሁን ሞደርን ሜዲሲን ላይ ትራዲሽናል ሂለርስ የምንላቸው ዶክተሮች ናቸው፣ መድኃኒቱን የሚሰጡት ፋርማሲስቶች ናቸው፣ ፕሮሲጀሩን የሚያቀለጣጥፉት ነርሶች ናቸው። ልክ እንደዚሁ ትራዲሽናል ሂለሮች አሉ ኢትዮጵያን ትራዲሽናል ሜዲሲን ላይ። It is widely believed in Ethiopia that the skill of traditional health practitioner is given by God and acknowledged on traditional medicine. The knowledge on traditional medicine is passed orally from a father to a favorite child, usually son. ኮምፐንሴሽን ኦፍ ትራዲሽናል ሜዲሲን አሁን እዚህ አካባቢ ያለው እዚህኛው ስላይድ ላይ ያለው አንደኛ ትራዲሽናል ሜዲሲን የማከም እውቀት የሚሰጠው በእግዚአብሔር ነው ብለው ያምናሉ ኢትዮጵያውያን። ጤናማነትም የእግዚአብሔር ስጦታ ነው ብለው ያምናሉ። ሁለት ሶስተኛው ፔመንት ሲስተሙ ይለያያል። የትራዲሽናል እና የሞደርን ሜዲሲን ፔመንት ሲስተም ይለያያል። ኢትዮጵያ ውስጥ ፔመንት ሲስተሙ እንዴት ነው? እሱ መጀመሪያ ኢኒሻል ፔመንት ይከፈላል። ከዛ በኋላ the rest will be negotiated እና ምን ማለት ነው? እሱ ኢኒሻል ፔመንቱን ከከፈልን በኋላ ኢኒሻል ፔመንቷ ትንሽ ነች የምትከፈለው ማለት ነው። ከዛ በኋላ ከዳንን ሙሉ ፔመንቱን እንከፍላለን፣ ካልዳንን ደግሞ አንገደድም ሙሉ ፔመንቱን ለመክፈል። ይሄ በጣም ዩኒክ ነው። ሞደርኑ ራሱ ይሄንን ቢጠቀመው በጣም አሪፍ ነበር። ሞደርን ላይ ግን በቃ ዳንክም አልዳንክም you have to pay. Principles of Ethiopian traditional medicine. So having cultural diverse society, Ethiopia has also a variety of medical belief and practice. In Ethiopian traditional medicine, the issue of health is seen holistically ነው የሚታየው ማለት ነው። ሁሉን አቀፍ ነው፣ ሪሊጂየስቲክ ነው። health is seen as gift of God ቅድም እንዳልኳችሁ ጤናማነት እግዚአብሔር ስጦታ ነው ብለው ነው የሚያስቡት። እግዚአብሔር ይጠብቀናል ብለው ነው የሚያስቡት። so ፕሪንሲፕሉን ስናየው more of religious principle ነው ያለው ማለት ነው። those perceptions are related to the belief that supernatural forces are involved in causing disease as well as in their treatment ማለት ነው። so for instance illness mainly those that affect the mind are believed to be caused by evil spirit. አብዛኞቹ ህመሞች በኢቪል ስፒሪት ነው የሚመጡ ተብሎ ለሚታሰበው those evil spirit like ሰይጣን፣ አጋንንት፣ አይነጥላ፣ ቡዳ፣ ዛር they were implicated in possessing the patient. እነዚህ ናቸው the cause of disease ተብሎ የሚታመነው። ሰይጣን and አጋንንት are other names for the devil which causes mental illness, while ዛር possesses the opposite sex for sexual reason. and አይነጥላ የምንለው it is a kind of spirit that affects behavior like the condition of being shy among children. እቺኛ ፈተና ላይ ነበረች። among the following spiritual being which one is involved in the effect, which one is involved in behavior like the condition of being shy among children ማለት ነው። so the supreme deity is believed to be responsible as much for the bad affliction as for the good fortunes. the sky god ወይም supreme deity is known by a various names. sky god ወይም አሁን እግዚአብሔርን የበላይ ጠባቂ የበላይ አካሉ በተለያየ ስም ነው የሚታወቀው። በኩሽቲክ ስፒከሮች ዋቅ ወይም ዋቃዩ ተብሎ ይታወቃል። በኦሞቲክ ስፒከሮች ደግሞ ጦሲ ወይም ጦሳ ተብሎ ይታወቃል። ጃር ወይም ዛር among the various Cushitic, Omotic and Semitic speakers. The supreme deity is believed to work through his proxies like the benevolent, generous spirit Adbar, Ayana, Kolle, Ukabe, which interact with humans, and in other hands the malevolent evil spirits such as Anen, Jinn, Satan, Buddha ወይም evil eye ተብሎ የሚታወቀው or believed to cause illness. አሁን ሁለት አይነት እንትኖች አሉ እግዚአብሔር አብሯቸው የሚሰራና
አብራቸው የማይሰራ ማለት ነው። እግዚአብሔር አብራቸው የሚሰራ ወይም ጤና የሰዎችን ጤና የሚያመጡት ቤኔቮለንት ወይም ጀነረስ ስፒሪት ይባላሉ። ቤኔቮለንት ይባላሉ። ቤኔፊሻል ብላችሁ ማየት ትችላላችሁ። ቤኔቮለንት ወይም ቤኔፊሻል ብላችሁ ያዙት። ሜሌቮለንት የምንላቸው ደግሞ እነዚህ ኢቪል ስፒሪቶች ናቸው። እነዚህ ኢቪል ስፒሪቶች ማን ናቸው? ቀኔን፣ ጂኒ፣ ሰይጣን፣ ቡዳ ምናምን ናቸው። ጀነረስ የምንላቸው ደግሞ አድባር፣ አያና፣ ቆሌ፣ ውቃቤ ምናምን ናቸው። ሰው የኛ ኤግዛም ላይ ምን ነበረ? one of the following are all benevolent spirits except ይልና ያመጣል። ቀኔን ነበር መልሱ። ሰቻስ ቀኔን ምን እንደሆነ ባላቅም ግን evil spirit ነው። The supreme being is thought to be inaccessible to ordinary folks. አሁን ለማንኛውም ሰው supreme ጎዱ ወይም እግዚአብሔር አይገለጽም ዝም ብሎ ለማንኛውም ሰው። ለነማን ይገለጻል? ኦርቶዶክስ ውስጥ ለደብተራዎች ይገለጻል። ሙስሊሞች ውስጥ ለሼክ ወይም ለፋኪር ይገለጻል። ለኩሽቲክ ሰዎች ደግሞ ላይ ቃሉ፣ ቃልች፣ አርጌስ ለኩሽቲክ ሰዎች ይገለጻል። among different linguistic and religious groups ደግሞ ባለዛር ይገለጻል። ለባለዛር ይገለጻል። Ethiopian traditional healer having a prominent position are recognized by various names in the society. እነዚህ የኢትዮጵያን ትራዲሽናል ሂለሮች ደግሞ አሁን ቅድም የስፒሪቹዋል ኔም ወይም የእግዚአብሔር ሌሎች ስሞች ናቸው። ይሄኛው ደግሞ ትራዲሽናል ሂለሮች ኢትዮጵያ ውስጥ በተለያየ ስም ይገለጻሉ። አንደኛው መድኃኒት አዋቂ፣ ታጋሲንቾ፣ ኦጌሳ፣ ፈታላ ይባላሉ። እነዚህ ሀርባሊስት ናቸው። ሀርባሊስት ማለት ቅጠላቅጠል የሚጠቀሙ አይደሉ? እነዚህ ቅጠላቅጠል በመጠቀም የሚያድኑ ትራዲሽናል ሂለሮች መድኃኒት አዋቂ፣ ታጋሲንቾ፣ ታጋሳንቾ፣ ኦጌሳ፣ ፈታላ ይባላሉ። ቦንሴተሮች ደግሞ እነ ካርላ ማንቾ እነ ወጌሻ ቦንሴተሮች ናቸው። የተለያዩ ስሞች ናቸው ፎር ቦንሴተር ኦር ሰርጅንስ። የልምድ አዋላጅ ኦቄቲ፣ ኤልሳ ሳይታ ፎር ትራዲሽናል ሚድዋይፍስ። አንድ ትራዲሽናል ሚድዋይፎች የልምድ አዋላጅ ኦቄቲ፣ ኤልሳ ሳይታ ይባላሉ። ቃልቻ፣ ደብተራ፣ ካቢራ፣ ሴታ፣ ሴጎራ እነዚህ ደግሞ ስፒሪቹዋል ሂለሮች ወይም ሳይኮቴራፒስት ይባላሉ። ስለዚህ ሃርባሊስት የምንላቸው ነፈታ ላይ ኦጌሳ መድኃኒት አዋቂ ያሉ፣ ቦንሴተር የምንላቸው ካርላ ማንቾ እና ወጌሻ አለ። ትራዲሽናል ሚድዋይፍ የምንላቸው ኦኬቲ፣ ኤልሳ ሳይታ የልምድ አዋላጅ አለ። ስፒሪቹዋል ሂለር የምንላቸው ቃልች፣ ደብተራ፣ ካቢራ፣ ሶታ፣ ሰጎራ የምንላቸው አሉ ማለት ነው። ሶ ሜተድስ ኤንድ ፕራክቲስ ኦፍ ኢትዮጵያን ትራዲሽናል ሜዲሲን እያንዳንዱ the practice practiced in Ethiopian traditional medicine is religious practice ነው። ኢትዮጵያ ውስጥ ፕራክቲስ የሚደረገው religious practices play a large part in the healing process of Ethiopian by praying and going to church. holy water ኦርቶዶክሶች ጸበል በመጸበል ይድናሉ። ሙስሊሞች ደግሞ በዘምዘማ ወይም ዘምዘም በመጠቀም ይድናሉ። Traditional spiritual healers are known by different names depending on the communities where they practice, including ደብተራ፣ ጠንቋይ፣ the witch doctor፣ ውቃቤ እና ቃልቻ ተብሎ የተለያዩ ስሞች አሉ for traditional healer። ግን among those different names based on different cultures በጣም ታዋቂዎቹ ኢትዮጵያ ውስጥ ሁለት ናቸው። the ደብተራ which practices in orthodox and the ቃልቻ which practices in ኩሽቲክ። ደብተራ የምንለው የኦርቶዶክስ ውስጥ ነው ያለው። በድግምቱ ነው በጣም የሚታወቀው። ድግምቱ በመድገም ነው የሚታወቀው። ጸበል ይጠቀማል። የራሱ የሆኑ ኪታብና አርሙሌቶች አሉት። ኪታብ የራሱ የሆነ ኪታብ ይከትባል። ድግምት በመደገም ነው ደብተራዎች የሚሰሩት ማለት ነው። ኦፊሻሊ ግን አሁን እዚህ ጋር ክሊር ለማድረግ ደብተራ የምንለው አግብቶ ካህን ሆኖ ትዳር ከያዘ በኋላ ትዳሩ በተለያዩ ምክንያቶች ሲፈርስ ያ ቄስ ወደ ምን ይቀየራል? ወደ ደብተራ ይቀየራል። ደብተራ ይባላል ማለት ነው። ሰው ስሙን ሲል አሁን ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ትጠቀመዋለች። ግን ለምንድነው እሱ ደብተራዎች ደብተራ የተባሉት? ልክ ትዳራቸው ሲፈርስ ደብተራ ሲሆኑ መቀደስ አይችሉም። ዝም ብለው ቡራኬ መስጠት አይችሉም። ክህነታቸው ይፈርሳል። ስለዚህ ክህነታቸው ስለፈረሰው ደብተራ የሚባሉት ማለት ነው። ያኔ ስራ ሲፈቱ እነዚህን ባዕድ ነገሮች ድግምት ምናምን መተት ምናምን ነገር አብሮ ይሰራሉ የሚል እምነት ነው ያለው። ከዚህ ተነስቶ ነው ሳይንሱ ደብተራዎችን አዝ መጥፎ የሚቆጥራቸው። I don't know about the Sheki or the Kabir but I think the same ነገር ነው ያለው ብዬ ነው የማስበው። so እዚህ አካባቢ ብዙም ግልጽ ስለሆነ no need to explain it። ሁለት ናቸው ብያቸዋለሁ ትራዲሽናል ፕራክቲስ ሂለሮች ኢትዮጵያ ውስጥ። ሁለተኛው ቃልቻ የምንለው ነው። ቃልቻ ደግሞ religious leader who through ancestic ritual can investigate the cause of a disorder and advise the patient
on what to do ቃልቻ ደግሞ ምንድነው እሱ ሪሊጂየስ ሊደር ነው ምንድነው ኢንቨስቲጌት ያደርጋል the cause of the disease ኢንቨስቲጌት ካደረገ በኋላ እንዲ አድርግ ብሎ ይመራዋል ማለት ነው so mental disorders are generally explained as resulting from disturbances in the relationship between people and divinity mental disturbance ብዙ ጊዜ የመጣው በምንድነው ብሎ ነው የሚያምኑት as resulting from the disturbance in the relationship between people በሰዎች እና በዲቫይን ዓለም መካከል ያለው ስፒሪቹዋል ወርልድ መካከል ያለው ጥል ሜንታል ዲስኦርደር ያመጣል ብሎ ያምናሉ they conduct special ceremonies to effectively perform their practices excessive smoke by burning ያው ጣን ምናምን ነገር ያደረጉ ጣን ያጨሱ ምናምን ነገር ያመልካሉ ማለት ነው common traditional medical beliefs and practice in Ethiopia ነው ያየን ያለ ነው a study published by Slikarvir in 1982 recognized three traditional medical systems in Eastern Medicine in Eastern Ethiopia ውስጥ ሜንሊ የሚታወቁ ሶስት ሜዲካል ሲስተሞች አሉ የመጀመሪያው ኩሽቲክ ነው ሁለተኛው አረብ እስላሚክ ነው ሶስተኛው አምሃሪክ ኮፕቲክ ናቸው ሌሎቹ እንዳለ እዚህ ውስጥ ነው የሚካተቱት ማለት ነው the Kushtik subsystem was practiced among the Oromos and the Somalis who used medical plants in combination with other household remedies as well as magical religious practice the practitioner of this system are the local spiritual healers the Kalicha or Kalu ተብሎ የሚታወቀው the Kushtik pragmatic realistic healer the Gesa and the local birth attendant the Aketi ምንላቸው እነዚህ እንዳለ practitioners in this system ናቸው ማለት ነው Arabic Islamic medical system includes the Islamic literature healer the Kabir and the Islamic medical teacher the Sheikh Shaka ይዛል the Amharic Coptic medical system constituted the Christian counterpart of Arabic medicine traditional Amharic medicine is practiced by Orthodox Christian literate healer the Daptaras the Orthodox astrologers መጽሐፍ ገላጭ mystic spiritual leader zar doctor pragmatic healer bone setter wagesha and divine wizard ጠንቋይ ተብሎ ተባባለ so common traditional medical beliefs and practice in Ethiopia ነው still እስካሁን ያያየን ያለ ነው እና traditional medical practice in Ethiopia consists of እነዚህን ሁሉ ይይዛል ማለት ነው Ethiopian traditional medicine ፕራክቲሱ እነዚህን ሁሉ ፕራክቲስ ያደርጋል ምንድናቸው እነዚህ the use of medicinal plant ይጠቀማል counter rotation ይጠቀማል curative ይጠቀማል bleeding and cupping ይጠቀማል surgery ይጠቀማል bone setting dentistry supernatural practice ይጠቀማል such as magic and spiritual healer hydrotherapy water therapy ይጠቀማል steam bath ወሸባ እና the use of the holy water as medical practice ይጠቀማል there is a division of labor among herbalists based on expertise እነዚህ አራት ዲቪዥን ኦፍ ሌበር አለ among herbalists ማለት ነው መድኃኒት ቆራጭ የምንላቸው those who prepare መድኃኒትን የሚቆርጡ ሰዎች ናቸው ቅጠልን የሚቆርጡት መድኃኒት ቆራጭ እንላቸዋለን እነዚህ መድኃኒት የሚቆርጡ ሰዎች ለፔሸንቱ ሲሰጡት እንዴት መጠቀም እንዳለበት ሳይነግሩት ነው ለፔሸንቱ የሚሰጡት ስለዚህ መድኃኒት ቆራጮች መድኃኒቱን ቆርጠው ለፔሸንቱ ሲከሰጡት በኋላ ፔሸንቱ ያን የተሰጠውን መድኃኒት ይዞ ወደ መድኃኒት ቀማሚ ጋር ይወስደዋል መድኃኒት ቀማሚ ደግሞ ቅጠሎቹን ተጠቅሞ መድኃኒቶችን ይቀማማል herbal medicine compounder ይባላል መድኃኒት ቀማሚ የሚባለው ሌላው ደግሞ እነዚህ ኪታብ ከታቢ የሚባሉ ናቸው እነዚህ there is also a category of amulet maker like ኪታብ ከታቢ who specializes in making various amulets containing herbal preparation to be used as prophylaxis against certain ailment disease ማለት ነው as prophylaxis እንጠቀማቸዋለን እነዚህ አሙሌት ኪታብ ምንላቸው ይሄ ህፃናት ይሄ አንገታቸው ላይ አድርገው የሚሄዱት እንደማለት ነው there is yet another category for herbals known as መድኃኒት ቀቢ ደግሞ topically for skin infection and የስኪን ኤሊመንት ሲኖር ስኪን ኢንፌክሽኖች ሲኖሩ ቶፒካሊ አፕላይ የሚያደርግ ታይፕ ኦፍ herbalist መድኃኒት ቀቢ ተብሎ ይታወቃል ከነዚህ ሁሉ ግን በጣም ዋይድሊ ኤክስፐርት የሆነው ስለ መድኃኒት የሚያውቀው practitioner መድኃኒት አዋቂ ተብሎ ይታወቃል ማለት ነው traditional medical practice of Ethiopia includes generally ሶስት ነገሮችን ይዛል traditional medical practice of Ethiopia preventive practice curative practice እና surgical practice preventive curative እና surgical practice ያካትታል so preventive practice ምንድነው እሱ traditional medical practice of Ethiopian includes several elements of disease prevention those includes a sweeping or covering floor with particular plants አሁን
መሬትን በተለያዩ አንቲ ኢንሴክት ሪፔለንት ኸርባሎች በማንጠፍ ከኢንሴክት የሚመጡ በሽታዎችን የሚከላከሉ ፕሪቨንቲቭ ቴራፒ ፕራክቲስ አለ እና ያለን ይሄ አንቲ በተለይ ጠጅሳር አሁን አንቲ ኢንሴክት ሪፔለንት ነው። አንቲ ኢንሴክት ነው። ኢንሴክትን ሪፔል በማድረግ ነው የሚታወቀው እኛ የምንጠቀመው ጠጅሳር ማለት ነው። ኢኖኩሌሽን ዊዝ ፐስ ወይም ሰክሬሽን ፍሮም ፔሸንት። ኢኖኩሌሽን ዊዝ ፐስ ማለት የሆነ ሰው ታመመ፣ ከታመመ በኋላ ከዛ ሰውዬ ቁስል ላይ የሆነች ትንሽ አማውንት ኦፍ ቁስል ወስደን እሱን ኢኖኩሌት ኢንጀክት የምናደርግ ከሆነ ላይክ አስ ቫክሲን ማለት ነው። ፕሪቨንቲቭ ፕራክቲስ እንደዛ አይነት ፕራክቲስ ይካሄዳል ኢትዮጵያ ውስጥ። ፕሮቢሽን ኦር ኮንትሮሊንግ ሙቭመንት ይደረጋል። ዚስ ኢዝ ኦልሶ ፕሪቨንቲቭ ፕራክቲስ ነው። ዊሪንግ ኪታብስ ቅድም እንዳልኳችሁ አሙሌቶች ምናምን ነገር አሙሌቶች ኪታቦች ምናምን ነገር ማድረግ፣ አርም ላይ የሚታሰር ቀለበቶች ምናምን ሪንግ ምናምን ነገር ማድረግ ማለት ነው። ሄር ስታይል ኤንድ አይ ሜካፕ፣ ካልቸራል ሪቹዋል እና ስካሪፊኬሽኖች ይደረጋሉ። ዞስ ኦል አር ፕሪቨንቲቭ ፕራክቲስ ኢን ኢትዮጵያን ትራዲሽናል ሜዲሲን። ሁለተኛው ኪዩሬቲቭ ፕራክቲስ ነው። ኪዩሬቲቭ ፕራክቲስ ኢትዮጵያ ውስጥ ሚድኑ መድኃኒቶች አሉ። ላይክ ማላሪያ ግዘዋ ተጠቅመን ልናድረው እንችላለን። ሪማቲዝም እሱም ሊድን ይችላል። ሜንታል ፕሮብሌም፣ ራቢስ፣ ሄሞሮይድስ፣ ሊቨር ዲዚዝ፣ ቱበርክሎሲስ፣ ሪስፓይራቶሪ ዲስኦርደር፣ ጋስትሮኢንቴስታይናል ዲስተርባንስ እነዚህ ሁሉ ኢትዮጵያ ውስጥ መዳን የሚችሉ ኪዩሬቲቭ ፕራክቲሶች ናቸው ማለት ነው። ሰርጂካል ፕራክቲስ ደግሞ ኦቨሌክቶሚ፣ ሰርከምሲሽን፣ ብለድ ላይቲንግ ኤንድ ኩፒንግ ቱ ዘ ኤክስትራክሽን ኢንሲሽን ኦፍ አይሊድ እነዚህን በተለይ ሰርጂካል እነዚህ ኦቨሌክቶሚ፣ ሰርከምሲሽን፣ ብለድ ላይቲንግ ምናምን ባለፈው ቪዲዮ ላይ በደንብ አይተናቸዋል። ሳይንቲፊክ ኢንቨስቲጌሽን ኦን ሰሌክትድ ኢትዮጵያን ሜዲሲናል plants. ይሄ ነው ዋናው point in this chapter. So there are a number of Ethiopian medicinal plants which have undergone scientific investigation. Those plants have been used in traditional medicine to treat various ailments. The few examples show clearly that the uses of a number of Ethiopian medicinal plants are supported by scientific studies or parallel uses in modern medicine. There is also a vast botanical resource yet to be investigated for possible application in enhanced traditional medicine. So አብዛኛው ብዙ ናቸው ወደ 8 ምናምን አለ። ድንገተኛ እናያለን፣ ታቨርኔሪያ አቢሲኒካ የሚባል ኢንዶድን እናያለን፣ ፋይቶሎካ ዶዲካንድራ፣ መተሬ እናያለን፣ ግሊነስ ሎቶይደስ፣ ግዘዋ እናያለን፣ ዊዛና ሶምኒፋራ፣ ጉሎ ዘይት እናያለን፣ ራሲነስ ኮሙኒስ፣ ቹዊንግ ስቲክስ ፎር ክሊንሲንግ ቲዝ እናያለን። ዴን ኦሲመም ግራቲሲመም ፎር ዳያሪያ ደማከሴ፣ ሲምቦፖጋን ሲትረስ ጠጅሳር ኢንሴክት ሪፔለንት፣ ኒም አዛዲሪካ ኒምን ፎር ማላሪያ እናያለን። እነዚህ 9ኙን እናያለን ማለት ነው። እንመለሳው ነው የመጀመሪያው ላይ ድንገተኛ ታቨርኔራ አቢሲኒካ ወይም ድንገተኛ ታብስ ብላችሁ ማየት ትችላላችሁ። ታብስ ታቨርኔሪያ አቢሲኒካ ታቨርኔሪያ አቢሲኒካ። እዚህ ጋር ደግሞ ኢንዶድን ፒዲ እኔ ፒዲ ብዬ ነው ያስቆጥ ፓፒዮን ደረጀ ብዬ በራሴ ስም ኢንዶድ ፋይቶሎካ ዶዲካንድራ ነው። መተሬ ጅል ብላችሁ ማየት ትችላላችሁ። መተሬ ጅል ማለት ግሊነስ ሎቶይደስ፣ ግዘዋ ያው ዊዛና ሶምኒፋራ ይያዛል። ጉሎ ዘይት ረክሷል ማለት ሪሲነስ ረክሷል ሪሲነስ ኮሙነስ ጉሎ ዘይት ረክሷል። ቺዊንግ ስቲክ ያው ሌላ ያለው ኦሲመም ግራቲሲመም ያው ኦሲመም ግራቲሲመም ለዲያሪያ ነው የሚጠቀመው ደማከሴ ነው ይያዛል እሱ። ይሄኛው ሲምቦፖጋን ሲትረስ ጠጅሳር ኢንሴክት ሪፔላንት በቃ እነዚህ ናቸው። ኒም ያለው መያዣ። ድንገተኛ ለሁለት ነገር ነው የምንጠቀመው። አንደኛው ሰደንሊ ነው። ሰደንሊ ስታማክ ፎር ሰደን ኬዝ ነው የምንጠቀመው። በጣም ድንገተኛ ልክ እንደ ስሙ ፎር ኤ ሰደን ኢልነስ ነው የምንጠቀመው። ሜንሊ ካራክተራይዝድ ባይ ፊቨር ኤንድ ስታማክ ኤክ የሆድ በሽታና ፊቨር ሲኖርብን ድንገተኛ እንጠቀማለን። ሳይንቲፊክ ኢንቨስቲጌሽኖች ለሁለቱም እንደሚጠቅም ሰፖርት አድርገዋል። ኢንዶድ ሺስቶሶሚያሲስን ኮንትሮል ለማድረግ ነው የሚጠቅመን። አንደኛው ሺስቶሶሚያሲስ ነው። ሁለተኛው ደግሞ እነዚህ አስካሪያሲስ፣ ጎኖሪያ፣ ማላሪያ፣ ራቢ፣ ሲፊልስ ምናምን ለማከም ይጠቅመናል ኢንዶድ ማለት ነው። ፋይቶሎካ ዶዲካንድራ። ኢንዶድ ቤሪስ are used as a molluscicidal agent. ይሄ ኢንዶድ it uses as a molluscicidal agent to help arrest spread of infection by disrupting transmission cycle. ስለዚህ ኢንዶድ ትራንስሚሽን ሳይክሉን ዲስረፕት በማድረግ ነው የሚሰራው ማለት ነው። ሺስቶሶሚያሲስን ለማከም ያጠቅመናል። እዚህ ጋር ድንገተኛ በነገራችን ላይ ሳፖኒን ግላይኮሳይዶች ስላላቸው ነው
ለስተመክና ለፊቨር የሚሰጡት ሳፖኒን ግላይኮሳይድ ስላላቸው ኢንዶድ አለ መተሬ ደግሞ አለ መተሬ ግሊነስ ሎቶይድስ የምንለው ይሄኛው ፎር ቴፕወርም ኢንፌስቴሽን ነው ወይም ፎር ቴኒያሲስ ያገለግለናል ለምንድነው እሱ ለቴኒያሲስ የሚያገለግለው because of it is saponin constituent ነው tenicidal activity it is because of it is saponin constituent it is used in the prevention or in the treatment of tapeworm ማለት ነው ገዘዋ ዊዛኒያ ሶሚፋራ ዊዛና ሶሚፋራ የሚባለው ገዘዋ ኢትዮጵያ ውስጥ ለብዙ ነገሮች ይጠቅማል አንደኛው ለጆይንት ኢንፌክሽን ገዘዋ ይሰጣል ሁለተኛው ለአርትራይቲስ ይሰጣል ሶስተኛው ለማላሪያ ይሰጣል ስለዚህ ስታዲዎች ተደርገው ምንድነው እሱ ያሳዩት ይሄ ገዘዋ የምንለው አንታይ ባዮቲክ አንታይ ኢንፍላማቶሪ እና አንታይ ማላሪያል አክቲቪቲ አለው ስለዚህ ለማላሪያ ምናምን ይሰጣል ማለት ነው those findings are supported in support of similar uses of the plant in Ethiopian traditional medicine ጉሎ ዘይት የምንለው ደግሞ ይሄኛው ለ ፕሮጌቲቭ እንትን ያለው ኢፌክት ነው ያለው among other use of the plant the oil from the seed is used in Ethiopia as purgative to soften digestive tract ውስጥ as purgative agent እንጠቀመዋለን ጉሎ ዘይትን ማለት ነው በሞደርን መድኃኒት ውስጥ በዚህ ፐርፐዝ የሚታወቀው ካስተር ኦይል ነው ካስተር ኦይል ሜዲካል እንትን ክሊን ለማድረግ ይሄ ጂአይ ትራክትን ለማጽዳት ካስተር ኦይል እንጠቀማለን ካስተር ኦይል is commonly used in the modern medicine to cleanse the gut prior to the medical procedures chewing stick for cleansing teeth ጥርስ ለመፋቅ የምንጠቀማቸው ቺዊንግ ስቲኮች ኢትዮጵያ ውስጥ በተለይ they are antimicrobial and antibacterial effect አላቸው እዚህ ጋር antibacterial እና antimicrobial effect አላቸው mainly root እና stem ነው የምንጠቀመው እዚህ ጋር ሁለት አይነት ፍሌቨር ያላቸው ስቲኮች አሉ አንደኛው tingling and peppery taste ያለውን ለመጠቀም tingling and peppery taste ያለውን ዛንቶዛይሎይድስ ሩት ነው የምንጠቀመው ዛንቶዛይሎይድ ሩት ከሆነ tingling and peppery taste ነው ያለው strong bitter taste and freezing ከሆነ ደግሞ strong የሆነ bitter taste ከሆነ ደግሞ የምንፈልገው we can stick የምንጠቀመው stick ማሱላሪያ አኩሚናታ ምንለውን herb ነው የምንጠቀመው ማለት ነው investigations carried out on the antimicrobial activity of those chewing sticks show that they all possess antimicrobial activity and they use against oral microbial flora ሰባተኛው ኦሲመም ግራቲሲመም ለዲያርያ ይሰጣል ይሄ ለዲያርያ ደማከሴ ለዲያርያ ይሰጣል ማለት ነው እኛ ለምች ምናምን እንጠቀመዋለን ለምንድነው እሱ ይሄኛው ደማከሴ ኦሲመም ግራቲሲመም 75% ቲሞል ነው ይሄ ቲሞል ደግሞ አንቲ ማይክሮቢያል አክቲቪቲ አለው because of this content ደማከሴ is known for its antimicrobial activity እና በተለይ አሁን ለምችም እንጠቀማለን ደማከሴኛ ውስጥና ምች ምንድነው እሱ የሚባለው highly lipophilic bacteria ቅባት ነገር ባልተን ከስንወጣ ከንፈሮቻችን ላይ ያ ቅባት ሲሆን highly በጣም ቅባት የሚወድ ባክቴሪያ ከፀሐይ ላይ ይመታናል ማለት ነው እዛን ነገር ይመስለኛል እርግጠኛ አይደለሁም ስለዚህ አንቲማይክሮቢያል ኢፌክት ስላለው ደማከሴውን ስንጠቀም ያድነዋል ይፈውሰዋል ማለት ነው ስቲል ሪሰርቾች መደረግ አለባቸው ሲምቦፖገን ሲትራተስ ጣጂሳር ምንለው ኢንሴክት ሪፔለንት አክቲቪቲ ያለው ይሄኛው ኒም ለኒም ምንለው ሜንሊ ፎር ማላሪያ እንጠቀመዋለን ዲኮክሽን ነው የምንጠቀመው ሱ ዲኮክሽን ሜተድ ነው ዲኮክሽን ኦፍ the leaves of leaves and stem bark is drunk while in some cases the stem bark is also used to treat fevers by inhalation or hydrotherapy but decoction ከሆነ ያው ለማላሪያ ነው አንዳንዴ ግን ፊቨሩን ደግሞ ለማከም through inhalational ይሰጣል ማለት ነው this plant has been shown to possess a steam volatile oily constituent in trace amount ምን አለው steam volatile oily constituent አለው በጣም ትንሽ ሆነ amount እና this showed only one component common to leaf stem and root bark when examined chromatographically ስለዚህ ይሄን ኒምን chromatographically ኤግዛምን ስናደርገው ይሄ steam volatile oily constituent አለው ሁሉም ቦታ ላይ አለው scientific investigation on selected Ethiopian medicinal plant ነው ያየን ያለው future perspective ምንድነው እሱ ወደፊት ስንል
ያው 80% የአፍሪካን population relies on traditional medicine ብለናልና በጣም መጠበቅ አለበት ፕሪዘርቭ መደረግ አለበት as a source for a new drug ሊሆን ስለሚችል መጠበቅ መቻል አለበት. So it is obvious that Ethiopian medicinal plants are rich in source of many remedies in countries where modern health services are out of reach for about 80% of the population. Those plants provide alternative ammunition to fight a number of diseases, so they have to be protected. Even with the future expansion of modern health service to cover the underserved section of the population, it is quite conceivable that if properly harnessed, botanical remedies can provide a complementary source to a modern medication supply. As አሁን ለሞደርን ሜዲኬሽን ሰፕላይ ጎን ለጎን የሚሰጥ ሶርስ ሊሆን ይችላል ማለት ነው። ስለዚህ ፊቸር ፕሮስፔክቱ እሱ ነው ማለት ነው. In order to ensure their sustainability, Ethiopian medicinal plant needs to be conserved መደረግ መቻል አለባቸው መጠበቅ አለባቸው lest they be endangered and eventually be extinct. አሁን ላይ በጣም ብዙ ትራዲሽናል ፕላንቶች ያው አውቀንም ሳናውቅም ደኖች እየጠፉ አብረው እየጠፉ ነው ያሉና they have to be prevented, they have to be protected. This is all about chapter 2 on Ethiopian traditional medicine. The next chapter will be about African traditional medicine. Mainly chapter 4 ላይ ፎከስ እናደርጋለን ከዛ በኋላ ፎረን chapter 3 African traditional medicine በጣም ለማሳጠር እሞክራለሁኝ ማክሲመም 10 ደቂቃ ከዛ በኋላ chapter 4 ላይ more focus እናደርጋለን. Thanks for listening. Don't forget to subscribe.